ركتي تاوز كاو كسكي لي تاوي هونس ومسالوتي كرستنا هيتاي سينك ابراهيم زلك الفن ما يدي ميشل تلقت يالو ميستروم لما نيت ترت كادرن يمناغنيو مسكن يدل ارماچن مونن يقولوا مكرا يتحلف يتجنف كرسول بذلك لا يتسقلو مكراون يرتا من معنى يسو لجوشن مكرا هلو تشكمو بذلك لا يمعنات كرسا دل ميازو كسو لجوش هلو تكشا آسو قده كيوتا اتشن ليو انيان نتر أدرغو ليتو يراسو ليادرغن اسو ماننو يكزابير ليش قدوس املاك سلازي انيا ودي قدسنا مترالف عليبن مالسنو شكماچن كتراغفلن نصوحان يكزابير وگنوچ لمهون مفتو تسطن مالسنو يعني نالن يعني يأمنت تلكت يمسكرال جدي بكريستوس أما كائنات يعني الرجنو كموت وده هيوت مش شجاعة راجنن مسكل يمسكرال بس هم صرفنو راس راجنن جدي ما يتعلب عندي تنو يهلي هون يشالو لمن تنو يعني هلو مكرامك أولن مرجع هذا الرجال إخزابير بقال إخزابير لا يتصفوال بمصاف ونجيل بيوهانس ونجيل لاي بتليج بسوستن يوم راف لاي يتتكسو من دنو إخزابير عالمين هلو ودوال لنا إلان عالمين ودوال عالم مالتن قدي فترت سن ده مالت هلو فترت ودوال انديت من يهلنو يفكرو سكزي درس من مالسنو سكزي عندي يالجون اسالفو لموت سكمست الدرس يوم يوردت موت يمسكال موت اين اندي هدرق ياسكر جو من دنو فكر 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 لسو لجوج هلو يعني فكر سكزي درس عند لجون أسال هو مستتن مرت لجوج يتك أي عالم لجوج يتوالوتن يسو لجوج يتوالنون هلو أجننن يعملاك لجوج ليادرك فكر قد بلوت يتن يو فكر نو زلالة ما يو فكر إكزاوير فكر تراه جنتي لله عند بيتشانو يفكرو وتأتو شونا نيمت عنو مشيت ايك انت فترن ودنو عدل لهم يفترن ودعالم ما يمت عنو كو براسو مرچا ودو فكدو عدل رجل فترو ماس كمت بيتشا ما يدل لهم يهيوتو تقافا وچ مونا چنن عرغاتو ستن اس كمتن بعالم وست يا عالم جيجي سيادرجن عالمن ندن نستردر سيادرجن يراسون هيوت بحري أكافلان معلسون جيجي عند بيتشانو السو بيتشانو فتارينو جيجي جن يفتاريون هيوت تكافأو يشندنون سيفك دللن إنيان ينن جزوات أستردرو جن عندنا غيرنا ترسو سنستردر ندفن لينا نيچ اوت بيت ايدل تبك تنكواكب نيتوالو لادام لمجمرا وسو تبك تنكواكب بتقره كله يانته نه بقى انت اللي متعذبت تبك جن يمتتكمبت كهونه كنه كبرو كتسطو يكبر بهاي غار نو انجي أنت دفلك للتبلاشو
አልተፈቀደለትም ማለት ነው። ይሄ ትዛዝ አለ በመጽሐፍ ቅዱስ። ኦሪት ዘፍጥረት ላይ የተገለጠው በዚህ መልኩ ነው። ሹመት ለጉስቁልና አይደለም፣ ሐላፊነት ተጠያቂነት ያለበት ሹመት ነው። የራሱን ህይወት ሲያካፍል በፍቅር እንዲገዛ እንዲያስተዳድር እንዲመራ ለእድገት ጉዞ እንዲያበጃጅ ነው የተፈቀደለት። በፍቅር ውስጥ ስተት የለም፣ ማጎሳቆል የለም፣ ማበላሸትም የለም። ፍቅር ከሁሉ በላይ ነው። ሁሉን ይመራል፣ ሁሉን ያስተዳድራል። በዛ መንፈስ ነው ጌታ ኢየሱስ ክርስቶስ ወደኛ የመጣ፣ ያንን ፍቅር መልሰን እንድናገኘው ከእግዚአብሔር ጋር ሊያስታርቀን ሰማይና ምድርን ሊያስታርቅ ወደ አንድ ሊያመጣ ኃጢአትና ሞት እንዲሸነፉ እንዲረቱ በእኛ ላይ ስልጣን እንዳይኖረው በማድረግ ነው። ግን ስልጣን እንዳይኖረው ለማድረግ ዓለም ግዛት እኛ የተቀበልነውን ስጦታ ማስተናገድ ማወቅ አለብን። ክርስትና ይሄንን አጎናጸፈን፣ ክርስትና ይሄንን ነው የሸለመን። በዚህ ህይወት እስከተመላለስን ድረስ የነገስን እንሆናለን። በምን ላይ? በፍጥረታት ሁሉ ላይ የበላይነት ተሰጥቶናል። ለምን? በጌታ ክብር ስለምንኖር፣ በሱ ህይወት እስከኖርን ድረስ ለሁሉ የበላይነት አለ። ሞት እኛን ሊያሸንፍ አይችልም። ለዘላለማዊነት ነው የታደስ ነው የተለወጥ ነው ወደ ክብር ከእሱ ጋር እንድንገባ ስለሆነ ሞት ሊያሸንፈን መብት የለውም። ከአሸናፊ ጋር እስከ ተሰለፍን ድረስ ነው። ግን ጌታ ኢየሱስ ክርስቶስ ራሱ ዓለምን አሸንፌላችኋለሁ ብሎ አረጋግጦልናል። አሁን እኛ የምንሸነፈው መቼ ነው? ከአሸናፊው ጋር መሰለፍን ረስተን ወይን ዘንግተን ወይን አልፈ ነው ረስተንም ራስ ወዳድ በመሆናችን ምክንያት እግዚአብሔርን ከመውደድ ይልቅ ራስን በመውደድ ወደ ዝቅተኛ መውረድ፣ በዛን ጊዜ ከአሸናፊው እንርቃለን ማለት ነው። ምን እንሆናለን? ከተሸናፊ ጋር ልንሰለፍ ነው ማለት ነው። ለተሸናፊው ተሸንፎ ለነበረው እድል እየሰጠን ነው እኛን እንዲያሸንፍ። ምክንያቱም ዓለምን በማታለል አንበልጥም። ጌታ ኢየሱስ ክርስቶስ ለወደዳቸው ሐዋርያት አስጠንቅቋል። ይሄን ዓለምን ጉዳይ በተመለከተ የዓለም ሰዎች ይበልጧቸዋል ብሎ ነገሯቸው ነበረ። ለሐዋርያት የዓለም ሰዎች ይበልጧቸዋል፣ ስለዚህ ተጠንቀቁ። እንደነሱ ለመሆን ከፈለጋቸው ከእነሱ ጋር ትደመራላችሁ ማለት ነው። ይሄ ነው የውድቀትን መንገድ መረጣችሁ ማለት ነው። ነገር ግን ብልጫን ለማሳየት የምትችሉት ዓለምንም ልትገዟት የምትችሉት ከእኔ ጋር ስትሰለፉ ብቻ ነው። ከአሸናፊ ጋር ብቁ የሚያደርጋችሁ ህይወት አመራር ይህ መንገድ ብቻ ነው። እኛን ያዳነን እንግዲህ በዚህ መልክ ነው። መስቀልን ስንመለከት እንግዲህ የድል አርማችን እንደሆነ ሳንዘነጋ ሞቶ ሞትን ያሸነፈ የመስቀል ስቅላቱ ያን ድል ምልክት እንዲሆነ፣ ስለዚህም በቃለ እግዚአብሔር ላይ ተመዝግቦ እንደምናገኘው ሐዋርያው ጳውሎስ የሚፎክርበት ጌታችን ኢየሱስ ክርስቶስ የትኛው? ያ በመስቀል ላይ የሞተልን ጌታችን ኢየሱስ ክርስቶስ ጥበባችን ነው፣ ጽድቃችን ነው፣ ቅድስናችንም ነው፣ ቤዛችን። ይህ የተደረገው በአባት ፍቃድ ነው። አባቴና አባታችሁ ያለልን እግዚአብሔር። ስለዚህ ክርስቲያን አማኝ
የሆነ ሰው ሁሉ ማስተዋል አለበት አስተውሎም መመልከት አለበት ክርስቶስ በዚህ መስቀል ላይ በመሞት ሞትን አሸንፎልናል ለኛ ነው ያሸነፈልን እሱማ ሞትን ማየት ማይነበር አልነበረበትም የማይሞት አምላክ ስለሆነ ሰማይና ምድርን ሰውንና እግዚአብሔርን አስታረቀ በዚህ መስቀል አማካይነት ይቅርታና ምሕረትን ማግኘት የሚያስችለን መንገድ መረጠልን ለኛም ማስታረቂያ ሰጠን ለአማኞች ለአማኞች አስታራቂዎች እንድንሆን እኮ ሾመን የሱ ተከታዮች በሆነ ጊዜ የሱ ወራሾች ስለሆን ምንድነው የሚላቸው ለሐዋርያት ያስተማርኳችሁን እንድታስተምሩ ያደረኩትን እንድታደርጉ ይሄን ያህል ስልጣን ተሰጣቸው እሱ ያደረገው እነሱም እንዲያደርጉ የተፈቀደላቸው ወገኖች ናቸው ስለዚህ እሱ ሰማይና ምድርን አስታረቀ ሰውና ሰውን አስታረቀ አንድነትን ፈጠረ የኛ ስራ ምንድነው ያንን አጽንቶ መፈጸም ነው የምንፈጽመው እንዴት አድርገን በመኖር ነው በህይወት እየኖር ነው ስለዚህ የኛን ክብር ቦታ ከዚህ በኋላ ፈልገን የምናገኘው አይደለም በውርስ የተሰጠን ስለሆነ እኛ ራሳችን የእግዚአብሔር ወራሾች ሆነናልና በዚህ ደስ ይለናል የእግዚአብሔር ልጆች ስለሆን የእግዚአብሔር ወራሾች ደግሞ ነን ይላል አውራው ጳውሎስ በገላትያ መልእክቱ ላይ ምዕራፍ 4 የሚናገረው እንደዚህ ነው እግዚአብሔር ልጆች ሆነን እግዚአብሔር ልጆች ደግሞ ከሆን ወራሾቹ ነን ባይ ነው በዚህ መንፈስ የምንመላለስ እንግዲህ ሰው በዚህ ምድር ላይ መጠንቀቅ አለበት በጥንቃቄ መጓዝ አለበት ማንነቱን ያወቀ የክርስቶስ ኢየሱስ ወገን ጌታችን ኢየሱስ ክርስቶስ ኃጢአት ሳይኖርበት ከኃጢአተኞች ተቆጥሮ በመስቀል ላይ የሞተልን የአምላክ ልጅ መሆኑን ዘውትር ማሰብ መሞት የማይጠበቅበት ሞተልን ግን ልጆች የእግዚአብሔር ልጆች ደግሞ ወደ ድል ለማሻገር ያን ተግባር መርሳት የለብንም ያን ላንረሳ ዘውትር እንግዲህ መስቀልን በትኩረት ልንመለከተው ይገባል ከመከራው በስተጀርባ በጥልቀት የእግዚአብሔር ድል መኖሩን ሊያሳስበን የሚችል መስቀል ኢትዮጵያ ነው በዚህ እንኳን የምንበለጥ አይመስለኝም ምክንያቱም ለመስቀል በጣም ቅርብ መሆናችንን እናሳይበት ብዙ ምልክቶች እንጠቀማለን እስከ ንቅሳት ድረስ እንደርሳለን አይደል በሰውነታችን ላይ በግንባር ላይ ያው በግንባር ላይ ተለይተን የተለየ ምልክታችን እንዲሆን የድል አርማችን መሆኑን ለማሳየት በግንባር ላይ እንነቀሳለን ዛሬ እንኳን ምናልባት ብዙ ላይታይ ይችላል እንደዛ መሰለ ምልክት አድርጋ ምትታይ ለልጃገረድ ወይ ገጠሬ ናት ፋራ ናት ተብላ ትወሰድ ይሆናል ግን እንደዛ አይደለም እሷ ከጥበብ ሁሉ በላይ ጥበበኛ ናት ምክንያቱም ከጥበበኛ ሁሉ በላይ ጥበበኛ የሆነው አምላክ ስለመረጠች ያ ምልክት ነው ምታሳየው ቢሆንም አባብለንም ያችን ፍራት ለማስወገድ የዓለምንም ጥላቻ ለማራቅ ብለን ምንድነው ምናደርገው ወይ ትንሽ ስበት ያለው መልክ ንሰጠዋል ለመስቀል ሀብል አሳምረን ወይም በወርቅ ወይም ቢያንስ በብር አድርገን በሀብል እናንጠለጥላለን አንገታችን በዛን ጊዜ ግልጽ ማድረግ ይቻላል ግልጽ ለምን መጀመሪያ የሚታየው መከራው ሳይሆን ትንሽ ድምቀት የሚሰጥ እንደ ጌጥ የሚቆጠር ማለት ነው ብር ነው ወርቅ ነው ያ
የተሰወረውን እስከምንደርስበት ድረስ ጥልቀት ያለውን ትርጉሙን እስከምንደርስበት ውጫዊው እይታ ማራኪነት አለው ማለት ነው። ራሳችንን እያታለን ነው ማለት ነው። በዚህ ሸፋፍነንም ቢሆን ቅርብ መሆናችንን ግን ለማረጋገጥ የፍቅር ምስክርነት ያለበትን መስቀል ዘወትር ከኛ ጋር እንዲሆን እናደርጋለን። በኢትዮጵያ እንደ ባህል የተወሰደ ነገር ነው። ስለዚህ አሁንም አክብሮትን መግለጥ የሚያስችል መንገድ ምርጫችን ሰፊ ነው ማለት ነው። በእኛ ክርስቲያናዊ ባህላችን ውስጥ ይህንን እንዳንረሳ፣ በተመሳሳይ ነገር ደግሞ ይህን መሸፈኛ አድርገን ቅድም እንዳነሳሁት ክርስትና መደበቂያ ሳይሆን መታወቂያ እንዲሆን ማድረግ አለብን። መታወቂያ እንዲሆን ስማችንን መኖር አለብን። መደበቂያ ሳይሆን መኖር የሚጠበቅበት ሕያው መሆናችንን የምናሳይበት ክርስትና ሕይወት ስለሆነ ሕይወት ነው። የማን ሕይወት? ከሐዋርያው ጳውሎስ ጋር ትክክለኛው ምስክርነት ለመስጠት የሚያስችለን ቋንቋ ምንድን ነው? ከዚህ በኋላ እኔ አልኖርም። ምን ማለቱ ነው ጳውሎስ? በስጋዊ ሕይወት አይደለም የምኖረው፣ በተለወጠው ወደ ክብር ወደ በተጠራው ሕይወት ውስጥ ነው ያለሁት። የእኔ ክብር መገለጫ ክርስቶስ ኢየሱስ ነው። ክርስቶስ በእኔ ይኖራል ይላል። እኔ አልኖርም ይላል። እኔ የሚለው ያለፈው ታሪክ አዘል ያለው ጳውሎስ አይደለሁም፣ አዲስ ፍጥረት ነኝ ይላል። አዲስ ፍጥረት ኢየሱስ ክርስቶስ ዋጋ የከፈለበት ሕይወት ነው ያለኝ። ስለዚህ ኢየሱስ ነው በእኔ የሚኖር፣ የሚታየው ክርስቶስ ኢየሱስ ነው። የማያሳፍረኝ ማሳየት፣ መኖር፣ መመስከር፣ መናገር፣ ማወጅ የሚያሳፍረኝ ጌታ አይደለም ከኔ ጋር ያለ የድል ባለቤት ስለሆነ በዚህ ደስተኛ እንሆናለን። ስለዚህ ዘውትር በክርስቶስ ትንሣኤ እንኖራለን። በክርስቶስ ትንሣኤ እንኖራለን። ክርስቲያኖች ሕይወታቸው ይህ ነው። ያንን ሕያው የሆነውን ሕይወት ሊታወቁበት መጓጓት አለባቸው እንጂ መደበቂያ ሊያደርጉ አይጠበቅባቸውም። እግዚአብሔር የሚፈልገው ምንድን ነው ከኛ? ከቃል እግዚአብሔር አነብላችኋለሁ። ቃል እግዚአብሔር እንደዚህ ብሎ ምስክርነት ይሰጣል። እግዚአብሔር ከኛ የሚፈልገው ትክክል የሆነውን ትክክል የሆነውን ምንም የተወላገደ አይደለም፣ የተጭበረበረ አይደለም፣ የዋሾ አይደለም፣ እውነተኛ የሆነውን ነገር እንድናደርግ ማመን ብቻ አይደለም፣ መደረግ አለበት፣ መኖር አለበት። እንደ ጌታችን ኢየሱስ ክርስቶስ እኮ ለይቶ እኮ ነው ያስቀመጠልን። ምስክሮች የትሆናላችሁ ባለ ጊዜ ያስተማርኳችሁን ታስተምራላችሁ፣ ያደረግኩትን ታደርጋላችሁ። በዚህ መልክ ነው ሙሉ ሕይወት መኖር የምትችሉት። በመኖር ነው፣ በመናገር ብቻ አይደለም። ደግነት የተሞላበት ፍቅር እንድናሳይ ፍቅር ይታያል። አያችሁ፣ በምንድን ነው የሚታየው? በአፍቃሪዎች ዘንድ ነው የሚታየው። ያንን ነው ጳውሎስ እንግዲህ ክርስቶስ በእኔ ይኖራል የሚል። ክርስቶስ ምንድን ነው? ስዕላዊ የእግዚአብሔር አባት ፍቅር መገለጫ ነው። የእግዚአብሔር መገለጫ የፍቅሩ መገለጫ ነው። ጥልቀት ያለው ፍቅር መገለጫ ነው። የሚታይ ፍቅር ሆኖ ወደኛ የመጣው ነው። ያንን እንኖረዋለን ማለት ነው። ፍቅር ማሳየት አለብን ነው። ፍቅር ከኛ የሚታይ መሆን አለበት። ከአምላካችን ጋር በፍጹም ትህትና እንድንራመድ ይፈልጋል እግዚአብሔር። ይሄ በሚክያስ ምዕራፍ 6 ቁጥር 8 ላይ ተጠቅሶ የምናገኘው የእግዚአብሔር
መመሪያ ነው በዛን ጊዜ ምን ይሆናል ዓለም ሆነ ሐሳውያን ነቢያት ወይንም ደግሞ ክርስቲናቸው ውስጥ ተደብቀው የራሳቸውን ባህሪ የሚያንጸባርቁ ሐሰተኞች እኛን ለማሸነፍ እድል የላቸው ዓለም እኛን ለማሸነፍ እድል የለውም በዓለም ውስጥ ያሉትም ሐሳውያን እኛን ለማሸነፍ እድል የላቸው ስለዚህ ምን ማለት ነው እኛ መሸነፍ የምንችለው ከዚህ ህይወት በራቅን ጊዜ ብቻ ነው ያ ግን አልተፈቀደልንም የእግዚአብሔር ምርጫ ተቀምጦልናል ለኛ የመረጠው ይልቁንስ መሲህ የእግዚአብሔር ልጅ የሆነውን ኢየሱስ ሳንርቅ ከእሱ ቅርብ ሆነን እርሱን ብቻ መርጠን ምርጫችን አድርገን ማለት ነው ከእሱ ጋራ በሰልፍ መገኘት ነው እርሱ ፋሲካችን ስለሆነ ወደኋላ መመልከቱን ትተን ኑሯችንን ከእርሱ ጋር ብቻ ማድረግ ይጠበቅብናል በዛን ጊዜ የዓለም ሰው ከመባል ይልቅ የእግዚአብሔር ልጆች ተብለን እንታወቃለን በዚህ መልካችንም መታወቁ ይበልጥልናል እግዚአብሔር በዚህ መንገድ የሚመራን ስለዚህም ምርጫችን አንድ ብቻ መሆን አለበት ይህንን ከ ኢያሱ ጋር መመስከር ሳናቋርጥ መመስከር ይኖርብናል ኢያሱን ታቁታላችሁ ከሙሴ ሞት በኋላ ሙሴን ኃላፊነት ከእግዚአብሔር የተረከበ ነብይ ነው መልእክተኛ ነው በኋላም ወደ ተላከበት ኢያሪኮንም አሸንፎ ወቁጥር ውስጥ ካስገባ ይሁዳንም ሁሉ ግዛት ከያዘ በኋላ መጨረሻ ካለቆቹ መካከል የራቁ ሰዎችን ያገኛል መሪዎቹ ከመሪዎቹ መካከል ከእግዚአብሔር የራቁ የሚሄዱ ባዕድ አምልኮን መከተል የጀመሩ እንግዲህ የወረሱት የባዕዳን ግዛቶች በሙሉ በራሳቸው ባዕድ አምልኮ የተጠመዱ ነበሩና አሁን እስራኤላውያን መጥተው ስልጣን በተሰጣቸው መሰረት ያንን ግዛት ሲይዙ በኢያሱ መሪነት አብሮት የነበሩት መሪዎች የህዝብ መሪዎች መካከል አንዳንዶቹ ርቀው መሄድ ይጀምራሉ። ርቀው ሲሄዱ ምንድነው የሚሆን? ባዕድ አምልኮን መከተል ዋላ ሁሉንም ህዝቡን ሰበሰበና ባንድነት አድርጎ እስራኤል ሆይ ስማኝ እንደንተ የፈለጋችሁትን ማምለክ ትችላላችሁ ነገር ግን ይሄን ወቁ አምላካችን አንድ አምላክ ብቻ ነው ያዕቆብ አምላክ የይስሐቅ አምላክ ያዕቆብ አምላክ ብቻ ነው የአብርሃም የአባታችን ብለን እንጠራው አምላክ ሕያው አምላክ እኔና ቤተሰቦች በአንድነት እግዚአብሔር አባታችን አምላካችንን እናመልካለን የአባቶቻችን አምላክን እናመልካለን ከዛሬ ጀምሮ በዚህ መልኩ ብቻ እንድታውቁኝ እግዚአብሔር አምላካችንን ብቻ እናመልካለን ብሎ የሱንና የቤተሰቡን አቋም ያውጃል ህዝቡም በዛን ጊዜ ተሰብስቦ ከሱ ጋራ በነበሩት መሰረት እኛም ሌላ አምላክ የለንም እንግዲህ
مري منجروش تقامينو ميونو املكاشنو ميونو املكاشي ميونو هون ياسوزي لكزابير تازاج مونونو يمملكتو يكزابير وجن مونونو ميملكتو سلزيم هزبوم هلو انيام عندما نقول من نعمل كو نعمس جيتا جزاير أباتاشن نكتل على البلو نسم عبروت قطلانتون عدسو بمين منفسنو إن جزاير يقال من منكن الزبو ياسو مرافرات لاي إن تاريك تتركو ناقين يالين سلزيم جيتا بفي ودفيت يمي أشاقران يمي مران لدلم يمي أبقان جيتا سلالن بسو إني مكالن بسو إني سنان لالن قزواتشنم كسو غاري هنا بكنياتو فاسيكاتشن بمهون أشاقرونا لنا يدل لجوش أدرقونا لنا زهبير يتكبر عيد اللهم وقاتي عيد اللهم سبكتي سوس كاو كسكيني سوى يونس ومسالوتي كرستنا هيتاي سينك